ቋሜ ማን እንደ እግዚአብሔር ነው? የሰውን ወድ አምላክ ያምላክ ነው ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። ቋሜ ማን እንደ እግዚአብሔር ነው? የሰውን ወድ አምላክ አምላክን ወደ ሰው እኛን የሚረዳ ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። ጥሎ ፍጹም ከሚያስፈራው ከተራበ ነብስት ዳንኤልን ያዳንከው እኛንም ተራዳን ችላ አትበለን። ሰይጣን በተንኮሉ ወጥመድ ሳይጥለን ሰው ሥራው ክፉ አሳብ ነውና በቅንነት መንገድ ከቶ አይሄድምና የሞቱን ደብዳቤ ለባሕራን ሲሰጠው ሚካኤል አጥፍቶ በደስታ ለወጠው። ብላቴና ሳለው አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር። ብላቴና ሳለው አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ ያበቃኝ ለዚህ ክብር የሚካኤል አምላክ ይመስገን እግዚአብሔር። Thank you.